ይስጥልን ውድ አንዳፍታ ሚዲያ ተከታታዮቻችን እንደምን አላችሁ? ዕለታዊ ሰላምታችን በእያላችሁበት ይድረሳችሁ። ይህ የዕለተ ረቡዕ የካቲት 3 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዜናችን ለእናንተ ሀገራዊ መረጃን ይሰጣል ያልናቸው መረጃዎች አጠናቅረን ይዘናል። በዚህም መቀሌን ማዕከል ባደረገ መልኩ በትግራይ አመጽ የማቀጣጠል እንቅስቃሴዎች መታየታቸውን የጠቅላይ ሚኒስትሩ ልዩ አማካሪ ዶክተር አርከበ በዛሬው ዕለት ቀጣይ መንገዳቸውን የሚያቀና አንድ ወሳኝ ርምጃን ተጉዟል። በዚህ ጉዳይም አንድ መረጃ አለን። የቤንሻንጉል ጉሙዝ ብልጽግና ፓርቲ እስከዛሬ በመተከል ዞን ለደረሰው ሰብአዊ ጥፋት በይፋ ይቅርታ የጠየቀበትን መረጃ አካተናል። ከዚህም በተጨማሪ በህዳሴው ግድብ ፖለቲካ ብሎም በትግራይ ጦርነት ጉዳይ ከፍተኛ የሆነ ዲፕሎማሲ ክፍተት በማጋጠሙ የዲፕሎማቶች ግምገማ ሊደረግ ቀን የተቆረጠ መሆኑን መረጃ አለን። አብራችሁን ቆዩ። የቤንሻንጉል ክልል የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች ጉባኤ ሰሞኑን ሲካሄድ ቆይቶ የተጠናቀቀ ሲሆን በዚህም ቤንሻንጉል ጉሙዝ ክልል በመተከል ዞን ለደረሰው ግድያና ውድመት የክልሉ ብልጽግና ፓርቲ በይፋ ይቅርታ ጠይቋል። ፓርቲው የይቅርታውን መልእክት ያስተላለፈው የጉባኤውን መጠናቀቅ ተከትሎ ባወጣው ባለ 9 ነጥብ መግለጫ ነው። ጉባኤው በአሶሳ ከተማ በክልሉ ወቅታዊ ፖለቲካና የሰላም ሁኔታ ላይ ለ3 ቀናት ሲያካሄድ ቆይቷል። በዚህም በክልሉ መተከል ዞን በደረሰው አሳዛኝና ዘግናኝ ማንነት ተኮር ግድያና ውድመት ፓርቲው ይቅርታ ጠይቋል። የግል ፍላጎታቸውን ለማሳካት ብልጽግና ሀዳዊ ነው የሚል ያሰት ትርክት ከሁለት ቦታ በመርገጥ ህዝቡን ሲበድሉ የነበሩ አመራሮች መኖራቸውም ፓርቲው የገመገመ መሆኑ ታውቋል። በቀጣይ የህግ የበላይነትን በማስከበር በወንጀል የተሳተፉ የስራ ኃላፊዎችም ተጠያቂ እንደሚሆኑም ተጠቁሟል። የፓርቲውን እሴትና መርህ በማክበር የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ እንደሚሰራም በአቋም መግለጫው ተመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ማህበራዊ ትስስር ገጾቻቸው ላይ በዛሬው ዕለት አንድ ሀገራዊ መልእክትን ያስተላለፉ ሲሆን በዚህ መልእክታቸውም ኢትዮጵያን መውደድ ባትችል አትጥላት፣ ማክበር ባትችል አታዋርዳት፣ ማራመድ ባትችል አታዘግያት፣ መጠበቅ ባትችል አትበትናት፣ ይህን በማድረግ ታሪክ ባትሰራም ታሪክ አታበላሽም በማለት ጠበቅ ያለ መልእክትን አስተላልፈዋል። በቃሊቲ ማረሚያ ቤት ለጀዋር መሐመድ 4 የሞባይል ሲም ካርድ ሊያቀብል ሲል በቁጥጥር ስር ውሏል የተባለው ግለሰብ ዋስትና ተፈቀደለት። ተጠርጣሪ ሐምዛ ጀማል 1 በኦኤምኤን ድርጅት ስምና 3 በግለሰብ ስም የወጡ ሲም ካርዶችን ለጀዋር መሐመድ ሊያቀብል ሲል በማረሚያ ቤቱ የጥበቃ አባላት በቁጥጥር ስር ውሏል። ከአንድ ወር በላይ በአዲስ አበባ ፖሊስ ኮሚሽን ምርመራ ሲደረግበትና ለአራት ጊዜ ፍርድ ቤት ሲቀርብ መቆየቱም ተነግሯል። በምርመራው መርማሪ ፖሊስ ከቃሊቲ ማረሚያ ቤት ምስክር ቃል መቀበሉን ከኢትዮ ቴሌኮም ሲም ካርድ በማን ስም ስለመውጣቱ ማስረጃ መሰብሰቡን ገልጾ ነበር። የምርመራ መዝገቡን አቃቢ ሕግ የተመለከተው መሆኑንና ተጨማሪ ምስክር ለመቀበል ተጨማሪ የምርመራ ቀናትን ጠይቆ የነበረ ሲሆን የተጠርጣሪ ጠበቃ በቂ ጊዜ ተሰጥቷል፣ ተጨማሪ ጊዜ መጠየቁ አግባብ አይደለም ሲል ተቃውሞ ተከራክሮ ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ያቀረበው የጊዜ ቀጠሮ ጥያቄ ተጨማሪ ጊዜ ለመስጠት አሳማኝ ምክንያት አይደለም ሲል አልተቀበለውም። እስካሁን በምርመራ ቀናት የተከናወኑ ስራዎች በቂ ናቸው ሲል ተጠርጣሪው የ30,000 ብር ዋስ አስይዞ ከማቆያ እንዲፈታ ዋስትና የፈቀደ መሆኑን የፋና ዘገባ ያመለክታል። በውጭ ግንኙነት ደካማነት በከፍተኛ ደረጃ እየተተቸ ያለው የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር አማካኝነት በውጭ ግንኙነት ላይ ያሉ ሰዎች ስለ ሀገራቸው ብሔራዊ ጥቅም የተሻለ አፈጻጸም የሰሩና ያልሰሩ ዲፕሎማቶችን በቁጥር ጭምር በመያዝ ሊገመግም እንደሆነ ታወቀ። ሚኒስትር መስሪያ ቤቱ ኢትዮጵያ አሁን ላይ ከዓለም አቀፉ ማህበረሰብ እየገጠማት ያለውን የተዛባ አመለካከት ለማስረዳት ሁሉም ዲፕሎማቶች ስለ ሀገራቸው ብሔራዊ ጥቅም በትኩረት እንዲሰሩም አሳስቧል። የተወሰኑ ዲፕሎማቶች በዓለም አቀፍ መገናኛዎች ጭምር በመቅረብ በኢትዮጵያ ስላለው ሁኔታ እንዲሁም ስለ ህዳሴ ግድብ ግንባታ እያስረዱ ቢሆንም አብዛኞቹ ግን ብዙ የቤት ስራ ይጠበቅባቸዋል ተብሏል። መንግስት በተለይ በትግራይ ጦርነት፣ በህዳሴው ግድብ ፖለቲካና በመሳሰሉት ከፍተኛ ዓለም አቀፍ የዲፕሎማሲ ክፍተቶች ገጥመውት ፈተና ውስጥ ሲወድቅ የዲፕሎማቶችና የአምባሳደሮች ሚና አነስተኛ መሆኑ ለግምገማው ምክንያት ተደርጎ እየተጠቀሰ ነው። ቀደም ባሉት ጊዜያት ከውጭ ግንኙነት ጋር የተያያዙ ሹመቶችና ምደባዎች ከችሎታ ይልቅ ፖለቲካዊ ታማኝነትን መሰረት ማድረጋቸው አሁን መንግስትን ለጉዳት አጋልጠውት የታየ መሆኑን በርካቶች ይናገራሉ። በኢትዮጵያ መንግስትና በአውሮፓ ህብረት መካከል ያለው ዲፕሎማሲያዊ ግንኙነት ከመሻከር አልፎ የከረረ የፖለቲካ ሰጣ ገባ ውስጥ የገባ ሲሆን ሳምንታዊ መግለጫን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በትናንትናው ዕለት በሰጡት መግለጫ የአውሮፓ ህብረትን ኢትዮጵያን በተመለከተ ስለያዘው ወቅታዊ አቋም ክፉኛ ተችተዋል። የአሜሪካ መንግስት በስቴት ዲፓርትመንት ደረጃ ትግራይ ውስጥ የሚገኘው የኤርትራ ጦር መውጣት አለበት በማለት አቋም መያዙ የሚታወስ ሲሆን የአውሮፓ ህብረት በቅርቡ ይህንኑ የአሜሪካ መንግስትን አቋም
ተቀላቅያለሁ የኤርትራ መንግስት ወታደሮች ከትግራይ ምድር መውጣት አለባቸው የሚል መግለጫንም ያወጣበት ሁኔታ ነበር ከዚህም በተጨማሪ የኢትዮጵያ መንግስት በትግራይ ሰባዊ እርዳታ ማንኛውም አካል በቦታው በመገኘት ሁኔታውን መከታተል ብሎም ሰባዊ እገዛን ማድረግ ከፈለገም ኃላፊነቱን መወጣት ይችላል ቢልም የአውሮፓ ህብረት ግን ትናንት ባወጣው መግለጫ መንግስት አሁንም ለረድኤት አቅራቢዎች ተባባሪ አለመሆኑን የሚያሳይ ነው ህብረቱ ከኢትዮጵያ ጋር በእርዳታ በኢኮኖሚ ድጎማና በተለያዩ የልማት ስራዎች በስፋት የሚሰራ በመሆኑ የሚፈጠሩት የፖለቲካ መካረሮች በኢትዮጵያ ላይ ኢኮኖሚና ዲፕሎማሲ ጫና ሊያሳድር ይችላል የሚሉ ስጋቶችም አሉ። የፌደራሉ መንግስት ከትግራይ ጊዜያዊ መንግስት ክልላዊ መንግስት ጋር በመተባበር ትግራይ ከጦርነቱ ውድመት እንድታገግም ለማድረግ ከፍተኛ የሆነ የመልሶ ማልማት ስራን እየሰራ ቢሆንም አካባቢው እንዳይረጋጋ የማይፈልጉ ኃይሎች የክልሉ መሰረተ ልማት መልሰው የማውደም ስራ ውስጥ እየገቡ መሆኑን የደረሰን መረጃ ያመለክታል። በዚህም መቀሌ ከተማ በዛሬው ዕለት ጠዋት ከኤሌክትሪክ አገልግሎት ውጪ የሆነችበት ሁኔታ የተፈጠረ መሆኑም ታውቋል። ኢትዮ ቴሌኮም ከዚህ ቀደም በትግራይ የተወሰኑ ከተሞች የስልክ አገልግሎት ተመልሶ አገልግሎት እንዲሰጥ ለማድረግ በከፍተኛ ርብርብ ጠግኖ ወደ ስራ ቢያስገባም አገልግሎቱ መልሶ እንዲቋረጥ ነበር የተደረገው። በተመሳሳይ መልኩ የረዴት ድርጅቶች እርዳታን በተለያዩ የትግራይ ገጠራማ አካባቢዎች ተዘዋውረው ለማድረስ ሲሞክሩም አንዳንድ የህዋት ልዩ ኃይሎችና ሚሊሻዎች በየዱር ገደሉ በመደበቅ ጥቃት እያደረሱ መሆኑን ነው የሚነገረው። በዚህም በአሁኑ ሰዓት በትግራይ እርዳታን ለማከፋፈል እርዳታውን በየቀበሌው ከማጓጓዝ ይልቅ ተረጂ ህብረተሰብ ክፍል በተወሰኑ የእርዳታ መስጫ ማዕከላት እንዲሰባሰብ በማድረግ የእደላ ስራ የሚሰራ መሆኑ ታውቋል። ከዚህም በተጨማሪ እርዳታዎችን የጫኑ ተሽከርካሪዎችም ከቦታ ቦታ እንዲንቀሳቀሱ የሚደረገው በአጀም መሆኑን ከአካባቢ የወጡ መረጃዎች እያመለከቱ ነው። ከውጭ የሚለቀቁ የህወሓት ሰዎች ጥሪ በትግራይ ስራ ማቆም አድማ እንዲደረግ፣ ትምህርት ቤቶች እንዳይከፈቱ፣ ብሎም ህዝቡ ከጊዜያዊ የክልሉ መንግስት ጋር እንዳይተባበር ጥሪ እያደረጉ ይገኛሉ። እነዚህ የህወሓት ሰዎችና ደጋፊዎች ጊዜያዊ የትግራይ ክልል አስተዳደር እግሩን በሚገባ ተክሎ አስተዳደራዊ መዋቅሩ እንዳይዘረጋ ለማድረግ ሰፊ የሆነ የሚዲያ ፕሮፓጋንዳ ትግል ውስጥ ገብተዋል። የክልሉን ወቅታዊ መሬት ላይ ያለው ሁኔታ በሚገባ ያልተገነዘቡ ወይም መገንዘብ ያልፈለጉ ኃይሎችም ቢሆኑ ሁሉንም ኃላፊነቶች በማዕከላዊ መንግስት ላይ የመጣል ሁኔታ እየታየባቸው ሲሆን መንግስት በውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በኩል መግለጹ የሚታወስ ነው። ከሀገራዊ ፖለቲካ ለውጡ ጀምሮ ራሳቸውን ከዋትና ከዋት ሰዎች በመነጠል አዲሱን ፖለቲካዊ ለውጥ መንገድ የተከተሉት ዶክተር አርከበ ቁባይ አዲስ በስማቸው የሚጠራ ድረገጽ ይፋ ያደረጉ ሲሆን በዚህም ድረገጽ በዛሬው ዕለት በይፋ ወደ ስራ የገባ መሆኑን አስታውቀዋል። ዶክተር አርከበ በአሁኑ ሰዓት ራሳቸውን ወደ ዓለም አቀፍ ምሁርነት በመውሰድ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ወይም ዩኒዶ ዋና ዳይሬክተር ለመሆን እንቅስቃሴ ጀምረዋል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፋቸውን በመስጠት ለተባበሩት መንግስታት የድጋፍ ደብዳቤ ጻፉላቸው መሆኑ የሚታወስ ሲሆን ዶክተር አርከበም ይህንኑ የእውቅና የድጋፍ ደብዳቤ ወይም ኢንዶስመንት በዚሁ አዲሱ ድረገጽ ውስጥ እንዲካተትም አድርገዋል። ዶክተር አርከበ ይህ ድረገጽ እንዲፈጠር ሲያደርጉ በቀጣይ በተለይ ዓለም አቀፍ መድረኮች የሚያቀርቧቸውን የጥናት ውጤቶቻቸውንና ከእሳቸው ጋር የተያያዙ መረጃዎችን ለህዝብ ለማድረስ መሆኑን የድረገጹ ዲዛይን በሚገባ ያሳያል። ውድ አንዳፍታ ሚዲያ ተከታታዮቻችን መልካም ጊዜ ይሁንላችሁ።